ቻይና የሐማስን ቡድን ወታደራዊ ድጋፍ ከማድረግ ባለፈ በዋሻ ግንባታዎች ላይ ባለሙያዎቿን አሰማርታ ከጎኑ ተሰልፋለች የሚል ሪፖርት ተደምጧል። ይህ አስደንጋጭ ሪፖርት ከዚህ ቀደም ቻይና በእስራኤልና በሐማስ ጉዳይ የገለልተኛ ሚናን ትጫወታለች በማለት ሲገለጽ የነበረውን ሁኔታ ፍርሽ ያደረገ ነው የተባለ ሲሆን፣ በእርግጥ ግን ቻይና ከሐማስ ጋር ያላትን አጋርነት በተመለከተ እስካሁን የነ ያለችው ነገር የለም። ዝርዝር መረጃውን ወደ እናንተ እናደርሳለን። ይበንዲ እንዳለ በሰርቢያ ቤልግሬድ ውስጥ የሚገኘው የእስራኤል ኤምባሲ ላይ ጥቃት ተፈጸመበታል። በዚህም ከፍተኛ አደጋ ደርሷል። ለመሆኑ ይህ በእስራኤል ኤምባሲ ላይ የተፈጸመው ጥቃት በማን ተፈጸመ? አላማውስ ምንድነው የሚለውንም ተሰሙታላችሁ። የሩሲያ ወታደራዊ ኃይል አሁንም በመስራቃዊ ዩክሬን ግዛቶች ላይ እያዘነባቸው ያሉ የአየር ላይ ጥቃቶች የሩሲያን የወደፊት ግስጋሴ ከማጠናከራቸው ባለፈ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ አሁንም የረጅም ርቀት ተምዘግዛጊ ሚሳኤሎችን ላኩልኝ የሚል የድረሱልኝ ጥሪን እንዲያሰሙ ምክንያት ሆኖ መቀጠሉም በመገለጽ ላይ ይገኛል። ሰላም ጤና ይስጥልን ክብራትና ክብራን ተከታታዮቻችን፣ ይህ የአዲስ ዴይሊ ኒውስ የዕለታዊ የመረጃ ሰዓታችን ነው። በዓለም ላይ የተሰሙ አበይት ዋና ዋና ጉዳዮችን ከዚህ እንደሚከተለው ወደ እናንተ ማድረስ እንጀምራለን። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ የአክብሮት ጥሪ ያቀረብንላችሁ። ወደ ዕለቱ ቀዳሚ ጉዳያችን እናሳልፋችኋለን። ሐማስ ከቀናት በፊት በራፋ ውስጥ ቀዩ ቀስት ያለ የሰየመውን የጸረ ታንክ ጦር መሳሪያ በመጠቀም እስራኤል ወታደራዊ ኃይል ላይ ጠንከር ያለ ጉዳትን አድርሶ እንደነበረ ነግረናችሁ ነበር። ታዲያ በዛሬው ዕለት ከዚህ ቀደም ጥቅም ላይ የዋለውን ቀዩ ቀስት እየተባለ የሚጠራውን የጦር መሳሪያ ጨምሮ በርከት የሚሉ ቻይና ስሪት የሆኑ የጦር መሳሪያዎችን በመጠቀም ላይ ስለመሆኑ የሚያረጋግጡና የሚያመላክቱ ሪፖርቶች ከተለያዩ አቅጣጫዎች በመደመጥ ላይ ይገኛሉ። ይኸው ነጥብም ቻይናና ሐማስ በአንድነት ቆመዋልን የሚለውን ጥያቄን በማስነሳት ላይ ሲሆን፣ በእርግጥ ቻይና ከዚህ ቀደም የእስራኤልና የሐማስን ጉዳይ በተመለከተ የገለልተኛ ሚናን እጫወታለሁ ወይም ደግሞ ጣልቃ አልገባም በማለት ስትገልጽ የነበረባቸውን ሁኔታዎችም መለስ ብሎ በጥያቄነት እንዲነሱ በማድረግ ላይ ይገኛል። በተለያዩ በጋዛ ውስጥ በተገኙ ዋሻዎች ላይ የእስራኤል መከላከያ ኃይል በሺዎች የሚቆጠሩ የቻይና ስሪት የሆኑ የጦር መሳሪያዎችን ማግኘቱን የገለጸ ሲሆን፣ በታይዋን ውስጥ በሚገኘው በናሽናል ቼንግኒ ዩኒቨርሲቲና የቀድሞ የአሜሪካ አየር ኃይል ወታደራዊ ባለስልጣን ጉዳዩን ይፋ አድርገውታል። እንደ ቀድሞ የአሜሪካ አየር ኃይል አባል ጉርማንቴስ ሊላሪ ሐሳብ ከሆነ የቻይና ስሪት ያላቸውን የጦር መሳሪያዎች ከመጠቀማቸው ባለፈ ደግሞ እጅግ የተራቀቁና የተወሳሰቡ ሆነው እስከዛሬም ድረስ የሐማስን መሪዎች ሸሽገው የያዙት የመሬት ላይ ዋሻዎቹን በመገንባት ረገድም እንዲሁ የቻይና ኢንጂነሮች ተሳትፈዋልም የሚል አይነት አንድምታን አጠቃለዋል። ይህ ማለት ቻይና በቀጥታ የሐማስን ወታደራዊ ልዕልና ለማስረጋገጥ እርዳታ በማድረግ ላይ ቀጥላለች የሚለውን ነጥብ የሚያመላክት ሲሆን፣ በተለይም በዋሻ ግንባታዎች ላይ የነበራቸው ጣልቃ ገብነትን የሚያመላክቱ አይነት ጉዳዮችንም ይፋ ማድረጋቸው የቻይናና የሐማስ ትብብር እስከምን ድረስ ነው የሚለውን ጥያቄ አሁንም በድጋሚ እንዲነሳ በማድረግ ላይ ይገኛል። ከቤጂንግ በኩል እየቀረበባት ያለውን ውንጀላ በተመለከተ በይፋ ምንም አይነት ምላሽ እስካሁን ድረስ የሰጠች ባይሆንም፣ ነገር ግን ከዚህ ቀደም በሁለቱም ወገኖች መካከል የገለልተኝነት ሚናን እንደምትጫወት ደጋግማ ስትገልጽ ለነበረችው ቤጂንግ አሁን በቀድሞ የአሜሪካ አየር ኃይል አባል አማካኝነት ይፋ የተደረገውና በዲፌንስ ፒኪ ዶት ኮም ላይ የተነበበው ዘገባ እንደሚያሳየው ከሆነ በእርግጥም ሐማስ ታደራዊ ድጋፎችን ከቻይና እያገኘ መሆኑን ፍንትው አድርጎ የሚያስረዳ ሆኗል። ምናልባትም በሐማስና በቻይና መካከል ያለውን ግንኙነት በማጠናከርና በማሳለጡ በኩል እንደ ኢራን የመሰሉ ሀገራት መካከለኛ ሚናን በመጫወት ላይ አሉ የሚለው ጉዳይም እንዲሁ በመነሳት ላይ ሲሆን፣ በተለይ በፈረንጆቹ ማርች 2021 ወዲህ በኢራንና በቻይና መካከል የተፈረመው የ25 ዓመታት የትብብር ስምምነት ምናልባትም ሀገራቱን በተለያዩ መስኮች ላይ በጋራ እንዲሰሩ ከማድረግ ባለፈ ጋራ ፍላጎቶቻቸውን ለማስጠበቅ በተለያዩ ቀጠናዎች ላይም እንዲሁ በጋራ ደፋ ቀና እንዲሉ የሚያደርጋቸው አይነት ስምምነት ነው። በዚህ ስምምነት መሰረት ምናልባት የኢራን አጋር የሆነው የሂዝቦላ ቡድን ሌላኛው ተባባሪው ድርጅት እንደሆነ የሚታመነው ሐማስ ትንንሾቹ ሰይጣኖች እያሉ የሚገልጿቸውን እስራኤሎች ጋር በሚያደርጓቸው
ጦርነቶችና the greater ሰይጣን ወይም ትልቁ ሰይጣን እያለች በመትገለጸው አሜሪካ ላይ ጫና ለመፍጠር በሚያደርጉት ጥረት ላይ በግልጽ ባይሆንም ነገር ግን ምስጢራዊ በሆነ መልኩ ቻይናን የመሰሉ ሀገራት ከጀርባ ሆነው ድጋፍ ማድረግ ላይ መሆናቸው የመስማቱ ጉዳይ በተመለከተ በመጪዎቹ ጊዜ አሜሪካና እስራኤል ለዚህ ጉዳይ ምን አይነት ምላሽ ሊሰጡ ይችላሉ የሚለውን ጉዳይ እንዲሁ እንዲጠበቅ አድርጎታል። በሰርቢያ ቤልግሬድ ውስጥ የሚገኘው የእስራኤል ኤምባሲ ላይ የሽብር ጥቃት መፈጸሙ ተሰማ። ይኸው የሽብር ጥቃት በማለት በእስራኤልና በአሜሪካ ብሎም በሰርቢያ ባለስልጣናት የተገለጸው ጥቃት ግን የእስራኤል የጋዛ ዘመቻዋን እንድታጠናቀቅና እንድታቆም ቁጣ የተሰማቸው የቤልግሬድ ሰዎች የፈጸሙት አይነት ጥቃት መሆኑ እየተመለከተ ነው። በሰርቢያ ቤልግሬድ ውስጥ በሚገኘው የእስራኤል ኤምባሲ ላይ በጥበቃ ስራ ላይ የነበሩ ባለሙያዎች ላይ የተፈጸመውን ጥቃት ተከትሎ ጉዳት መድረሱም እየተመለከተ ሲሆን ከምንም በላይ ግን የዚህ ጥቃት ምልክታዊ ውክልና ሲምቦሊዝሙ ጠንከር ያለ ሊሆን እንደሚችል በመመለከት ላይ ነው። ለምን ከተባለ ደግሞ በእስራኤል ላይ ከጊዜ ወደ ጊዜ ያለም አቀፉ ማህበረሰብ እያሰማው የሚገኘውን ቁጣ ያሳያል የተባለ ሲሆን በዋናነትም እስራኤል ሐማስን አጠፋለሁ በሚል በጋዛ ውስጥ እየፈጸመች ያለውን ጥቃት ተከትሎ ያለም አቀፉ ማህበረሰብ ከዚህ ድርጊቷ እንድታቆም ጫና ለማድረግ በሚል በተለያዩ መንገዶች ጥረት በማድረግ ላይ ይገኛል። ሀገራት በአደባባይ በእስራኤል ላይ ጫና ከማድረጋቸውና አንዳንድ የአውሮፓ ሀገራትም ለፍልስጤም ውቅና በመስጠት ጭምር ወደ አዲስ ምዕራፍ ውስጥ የመግባታቸው ጉዳይ መዘገቡ የሚታወስ ሲሆን አንዳንድ ግለሰባዊ ጥረቶችም ደግሞ ጎን ለጎን የሚነሱ ናቸው። ከነዚህ ግለሰባዊ ጥረቶች መካከል በሀገረ አሜሪካ እንዳጋጣሚ አንድ የአሜሪካ ዜግነት ያለው ሰው በእስራኤል ኤምባሲ ፊት በመቅረብ ራሱን በነዳጅ አርከፍ ያቃጠለበት አጋጣሚ ይታወሳል። ከዚህ ጋር በተገናኘ ሊነሳ የሚችለው አሁን በሰርቢያ ቤልግሬድ ውስጥ በሚገኘው የእስራኤል ኤምባሲ ላይ የተፈጸመው ጥቃትም እንዲሁ ምንም እንኳን ንጹሃን ጉዳት የደረሰባቸው አይነት ጥቃት ቢሆንም እንኳን ነገር ግን ዓላማውና መናገር የተፈለገው ለእስራኤል ያለውን ጥላቻና እስራኤልን በቶሎ በጋዛ የምታከናውነውን ዘመቻ እንድታቆም ጥሪ የማቅረብ አይነት ስሜት ነው የሚል አይነት ሆኖም እየተዘገበ ነው። ከዚሁ ከመካከለኛው ምስራቅ ጉዳያችን አሁን ማለጣንም የእስራኤልና የሊባኖስ ሂዝቦላ ጦርነት ጉዳይ አሁንም አሳሳቢ ሆኖ ቀጥሏል። ሀገራት ዜጎቻቸው ከሊባኖስ እንዲወጡ ጥያቄ በማቅረብና በማሳሰብ ላይ ስለመሆናቸውም እየተመለከተ ሲሆን ከዚህ ቀደም አሜሪካ ዜጎቿ ከሊባኖስ ጓዛቸውን ጠራርገው እንዲወጡ ጥያቄ ማቅረቧ አይዘነጋም። አሁን ደግሞ የበዛው የመካከለኛው ምስራቅ ሀገር ሳውዲ አረቢያ ዜጎቿ በቶሎ ከሊባኖስ እንዲወጡ ጥያቄ በማቅረብ ላይ ትገኛለች። የሆነ ጥብም ታዲያ በድንበር ላይ ውጥረት ውስጥ የሚገኙት የሊባኖስ ሂዝቦላና የእስራኤል ጦርነት በመጪዎቹ ሰዓታት አሊያም ቀናት ውስጥ ወደ ለየለት የፊት ለፊት ጦርነት የመሸጋገሩን ጉዳይ የሚያረጋግጥ ሌላ ማሳያ ሆኖ እየቀረበ ነው። ሳውዲ አረቢያን የመሰሉ ሀገራት ዜጎቻቸውን ከቤሩት ለማስወጣት ጥረት በማድረግ ላይ የመሆናቸው ጉዳይም ደግሞ ምናልባትም አሁን ከመቼውም ጊዜ በላይ የእስራኤልና የሊባኖስ ሂዝቦላ ጦርነት በደጅ ነው የሚለውን ጉዳይ አስረግጧል። በቤሩት ውስጥ የሚገኘው የሳውዲ ኤምባሲ ዜጎቹ በቶሎ ሀገሪቱን ለቀው እንዲወጡ ጥያቄ ከማቅረብ ባለፈ አስቸኳይና ድንገተኛ የሆነ ነገር ከገጠማቸው በቶሎ እርዳታ ሊያገኙ የሚችሉበትን አይነት መንገድ ያመቻቸ ስለሆነም ተነግሯል። በመጪዎቹ ጊዜም ሌሎች ሀገራትም እንዲሁ የአሜሪካና የሳውዲ አረቢያን ፈለግ በመከተል ዜጎቻቸው ከሊባኖስ ውስጥ እንዲወጡ ጥያቄ ማቅረባቸው ሂደት ይቀጥላል እየተባለ ሲሆን ይሁን ነጥብም ታዲያ በእስራኤልና በሊባኖስ ሂዝቦላ መካከለም አይቀር የሚሆነውን ጦርነት ከመቼውም ጊዜ በላይ የቀረበ ነው የሚለውን ነጥብ የሚያጠናክር ሆኖ በመገለጽ ላይ ይገኛል። የመካከለኛው ምስራቅ ጉዳዮቻችንን እዚህ ጋር ገታ እናድርግና አሁን ደግሞ ከአውሮፓ ወዳገኘናቸው ሌሎች መረጃዎቻችን ስንሻገር የሩሲያ የአየር ኃይል ጥቃቶች በምስራቃዊ ዩክሬን እጅጉኑ ተበራክተው ከመቀጠላቸው ጋር በተገናኘ ዩክሬን የድረሱልኝ ጥሪዋን በማሰማት ላይ ትገኛለች። ሩሲያ የአየር ኃይል ጥቃት በምስራቃዊ ዩክሬን የዶንቴስክና የዛፖሮዥያ ግዛቶች ላይ በተከታታይ በመፈጸም ላይ መሆናቸው የተመለከተ ሲሆን ይህን ተከትሎም 7 ሰዎች መገደላቸውን ዘገባዎች አሳይተዋል። የዩክሬኑ ፕሬዝዳንት ቭላድሚር ዘለንስኪ ከጊዜ ወደ ጊዜ የበረታባቸው የመጣውን የአየር ላይ ጥቃት ለመከላከልና ለመመከት አሁንም ተደጋጋሚ ጥሪዎችን በማሰማት ላይ ይገኛሉ። ምንም እንኳን በትላንትናው ዕለት S-500 እየተባለ የሚጠራ የሩሲያ ስሪት የሆነ የረጅም ርቀት የጸረ አየር ላይ ጥቃት መከላከያ ቴክኖሎጂን አውድመናል በማለት መግለጫዎችን ይፋ ያደረጉት የዩክሬኑ ባለስልጣን ነገር ግን አሁን በተለይ በምስራቃዊ ዩክሬን አካባቢ ላይ የበረታባቸው ያለው የአየር ላይ ጥቃት ከመቼውም ጊዜ በላይ ያሽመደመዳቸው መሆናቸውን የተመለከተው ምንም እንኳን ራሱን እየቻለ ከዩክሬን ወታደራዊ ኃይልም የተገነጠለ በአየር ላይ ጥቃቶች ላይ ብቻ ትኩረቱን አድርጎ የሚሰራ
ወታደራዊ ክንፍ በቭላድሚር ዘለንስኪ አማካኝነት ቢመሰረትም እንኳን ነገር ግን ይህ አዲስ ወታደራዊ ክንፍ የሩሲያን የአየር ኃይል ጥቃቶች በመመከት ሆነ ጥቃት በማድረስ ረገድ ዚግባ የሚባል አይነት ለውጥን እያመጣ ለመሆኑን ያሳያል የተባለው የሩሲያ የትላንቱ የዛፖሪዥያና የዶንቴስክ ግዛቶች ላይ የተፈጸመው የአየር ኃይል ጥቃት ንጹሃን ጭምር ተገለውበታል ከሚለው መረጃ ባለፈ የሩሲያን የወደፊት ግስጋሴ ወደ ሌላ አዲስ ምዕራፍ ውስጥ ያሸጋገረ ነው ተብሏል። ይህን ተከትሎም የዩክሬኑ ፕሬዝዳንት ቭላድሚር ዘለንስኪ አሁንም የረጅም ርቀት ተምዘግዛጊ ሚሳኤሎችን አጋሮቻቸው በድጋፍ መልክ እንዲሰጧቸው ጥያቄ በማቅረብ ላይ መሆናቸው የተመላከተ ሲሆን ከቀናት በፊት በእስራኤል ፍቃድና እውቅና 8 የፓትሪዮቲክ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎችን ኬቭ እንደምታገኝ በአሜሪካ በኩል ቃል መገባቱ አይዘነጋም። እነዚህ የጦር መሳሪያዎች ግን መቼና እንዴት ኬቭ ይደርሳሉ የሚለው ነጥብ አሁንም አስቸጋሪ ሆኗል። እዚህ እንደማሳየ ሆኖ የሚቀርበው ደግሞ አሜሪካ ለዩክሬን በድጋፍ መልክ ሰጠቻቸው የጦር መሳሪያዎች ውስጥ ከ1 ቢሊዮን ዶላር በላይ የሚያወጣውን እስካሁን ድረስ ፔንታጎን የት እንዳለና በማን እጅ እንደወደቀ አድራሻውም እንደጠፋበት ከቀናት በፊት ማስታወቁ ነው። መሰል አይነት ውጥረቶች ያሉበትና የሚያደርጋቸው የጦር መሳሪያ ድጋፎች ወዴት እንደገቡ አድራሻው የሚጠፉበት የፔንታጎንም አሁን በድጋፍ መልክ የሚሰጡ የጦር መሳሪያዎችን እንዴትና በምን መልኩ መሰጠት አለባቸው በሚለው ላይ አማራጮችን ታሳቢ በማድረግ ላይ መሆኑን ተከትሎ በአጭር ጊዜ ውስጥ የቭላድሚር ዘለንስኪ አስተዳደር የረጅም ርቀት ተምዘግዛጊ ሚሳኤሎችን የማግኘቱን ጉዳይ አጠያቂ ሆኖ መቀጠሉን የሚያስረግጥ ይሆናል። ይህን ተከትሎም በመጪዎቹ ቀናትም ሩሲያ በአየር ላይ የበላይነቷ እንዲሁ ተገዳዳሪ ሳይኖርባት ወደፊት ግስጋሴዋን እንደምትቀጥል ታሳቢ ይደረጋል። ክብራትና ክብራን ተከታታዮቻችን በዚህ ሰዓት የማራረጥንላችሁ አበይት ዋና ዋና ጉዳዮች የተከታተላችኋቸው ነበሩ። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ የአክብሮት ጥሪና ቀርብላችኋለሁ። መረጃው ለብዙዎች እንዲደርስም ሼር ማድረጋችሁን እንዲሁ ላስታውሳችሁ ወዳለሁ። በምሽት የመረጃ ሰዓታችን ስንመለስ ደግሞ ሌሎች አልተሰሙም አዳዲስና አሁናዊ ጉዳዮችን ከተለያዩ ዓለም አቀፋዊ የዜና ምንጮች መራርጬ ወደ እናንተ ይዤ መለሳለሁ። አብራችሁ ከመረጃው ጋር ቆይታ ያደረኩት ነጻነት ላቀው ነበርኩኝ። በምሽት የመረጃ ሰዓታችን እንደምንገናኝ ቃል ይገባሁኝ። ለአሁኑ በዚህ ሰናበታለሁ። መልካም ጊዜ፣ መልካም ቆይታ።